ከዝናቡ ወጭፎ ጋር እንባይ ሲወርድ ይስማኝ ያኔ ጫማ የተቀዱ አዲስ አበባ ውሃ ሲገባ ያ ሁሉ በር መዘጋት ለካ ፍጹም ሊያበቃ ለካ ዛሬ አንቂ አንደበቶች ሊወለዱ አነቃቅቶኛል የዛሬ የክብር እንግዳችን አንቄ አንደበቶች በጣም ብዙ ወጣቶችን ያፈራና የአንቄ አንደበቶች የሐሳብ አመንጪና ዳኛ ነው እና ሁሌ ሚላት ነገር አለች ሞቲቬሽን ለሰዎች ጥያቄ መልስ መስጠት ሳይሆን ሰዎች ጥያቄያቸውን የሚመልሱበት ደረጃ ማድረስ ነው ይላልና ዛሬ ደግሞ ማይሻሩ የህይወት ህጎችን በደም ባርጎ ሊያስተምረን ዝግጁ ነው ከኔ ጋር በመሆን ከፍ ባለ ክብር የህይወት ክሎት አሰልጣኝ ፍጹም ፍሳ በክብር ወደ መድረክ ባካችሁ አምሮ ለመመገብ ሰው እንዲሰባሰብ ዋጋ ከፍለው ይሄንን ላመጡ ወንድሞች በሙሉ ለነዳዊ ድሪምስ ቲም ምስጋና የማቀርበው ዳሎ እስኪ አንድ የሞራል ስጡልኝ ባካችሁ ሁለት ነገር ለማቀርብ ወዳለው በተሰጠኝ ጊዜ ላይ የመጀመሪያው ነገር እዚ ህልመኞች አሉ ቪዥነሪ የሆኑ ሰዎች አሉ ሰው ለነዛ ቪዥነሪ ለሆኑ ሰዎች ከኔ ተሞክሮ አንድ የሆነ ነገር ማካፈል ከዛ ቀጥሎ ደግሞ ሰዎች ህልማቸውን እንዲያሳኩ ስለሚያግዘው የህይወት ህግ እንመለከታለን ነው እዚህ ጋር የምታዩት ፍጹም እዚህ ጋር የተለያዩ ስልጣናዎችን ሲሰጥ ነው እዚህ ጋር የተለያዩ ሚዲያዎች ላይ ሐሳብ ሲያካፍል ነው እዚህ ጋር ንቁ ህይወት የሚል የራሳችን ጉዞ አለን ይሄን ስናረግ ነው እዚህ ጋር የምታቁት አንቄ አንደበቶች ከባልደረቦቼ ጋር ስንሰራ ነው እዚህ ጋር ደግሞ በቅርቡ ዱባይ ኢትዮጵያውያንን ሐሳብ ለማካፈል ያለን ተሞክሮ ለመስጠት ለማነቃቃት ለማበረታታት ሄደናል ዛሬ ደግሞ እንደምታዩት እዚህ ታላቅ መድረክ ላይ ፍጹም ሐሳቡን ሊያካፍል ቆሟል ይህ ከመሆኑ በፊት ከአራት አመት በፊት አሁን ያልኳችሁ ነገሮችን በማለም አምሮ ውስጥ በመያዝ ፍጹም ብቻውን ቆሞ የነበረበት ዘመን አለ እንደምታዩት እንደዚህ እዚህ ጋር የቆመ ፍጹም ህልሙ አለ እነዚህ አሁን የሰራቸው ስራዎች ከፊት ይታዩኛል እነዚህ ነገሮች ማሳካት ተፈልጋለሁ እዚህ ጋር ቆም ያለው አሁን ብዙዎቻችሁ ህልመኞች ራዕይ ያላችሁ ሰዎች የቆማችሁበት ቦታ ማለት ከዛ ቦታ ተነስቶ እዚህ ጋር መምጣትና መድረስ የሚጠይቃቸው ነገሮች ነበሩ ቀላልም አልነበረም ምናልባት ከአራት አመት በፊት ፍጹምን ብታዩት የሆነች አንድ ቦርሳ አንጠልጥሎ ከዛ በአዲስ አበባ ጸሃይ ህልሜን አሳካለው ይያለ በቴሌቪዥን ጣቢያዎች በር ላይ ይዞር የነበረ ፕሮጀክት ይዞ ወጣቶችን የሚለውጥ የሚያነቃቃ ሐሳብ አለኝ ብሎ የመንግስት ተቋማትን በር ይጠና የነበረ በዚህ ሂደት ውስጥም ማአት በሮች ሲዘጉ ተስፋ ሳይቆርጥ ህልሙን ለማሳካት በርትቶ ሲቀጥል የነበረ ሰው ነው ከዛ በፊት ህግን የተማረው ጥሩ ስራ ሰርቷል ደሞዝም ጥሩ ነበረ ህልሜን ለማሳካት ሐረማያ ዩኒቨርሲቲ ነበር ምሰራበት ፕሮጀክት ሲያልቅ ኮምፕሊትሊ ህልም አለኝ ሰዎችን የሚያበረታ የሚያነቃቃ የቲቪ ሾው ሊኖረኝ ይገባል ወደ ስልጠናውን መግባት አለብኝ የሚል ህልም ይዤ አዲስ አበባ ስመጣ ነገሮች እንደምታቁት ህልም ሲኖራችሁ አልጋ በአልጋ አይደሉም ፈታኝ ነገሮች አሉ ስለዚህ እኔ ሞክር ነበር አይሳካም ሞክራለሁ አይሳካም ሞክራለሁ አይሳካም ሌላ ፕሮፖዛል ጽፋለሁ አይሳካም የሆነ ቦታ ሄዳለሁ አይሆንም የሆነ ነገር አለቀ ብዬ ጫፍ ስደርስ ነገ ፌል ያደርጋል እዚ ውስጥ የሆነ እምነት አለ እዚ ውስጥ የሚንቀለቀል ነገር አለ እዚ ውስጥ የተቀጣጠለ ነገር አለ ውጪ ግን ያን የተቀጣጠለ ነገር የሚቀበል የሚያስተናግድ ኢንቫይሮንመንት የለም ማለት ነው ሁኔታዎች የሉም ስለዚህ ዛሬ ባለቤቴ እዚህ አብራኛለች አንድ ባለተዳሪ የሆነ ሰው ህልሜን አሳካለው ብሎ ጧት ከቤት ወጥቶ የሆነ ነገር ለመጨረስ ሲሞክር ማታ ሚስቱ ጋር ሲመጣ አልተሳካም በማግስቱ ደግሞ አሻሽሎ ይሞክራል ከዛ በማግስቱም አይሳካም ይሄንን ሁለት አመት ውስጥ ተደጋጋሚ ሲሆን አስቡት እዚህ ውስጥ መጽናት ይፈትናል
እኔ አቀዋለሁ በእያንዳንዱ ቀን አሁን ወደረስኩበት ቦታ እየደረስኩ እንደሆነ አቃለሁ። እዚህ ውስጥ ፒክቸሩ አለ። አቀዋለሁ አንቂ አንደበቶች እንደይመጣ እንደማሰለጥን ብዙ ሰው ጋር እንደምደርስ የሰው ህይወት እንደምለውጥ ራሴ እንደምለውጥ እኔ ይታየኛል። ፎቶ አረ ላሳጥብኝ ለሚስት ያልሰጣት አረ ለሷ ይጨንቀኛል ምን ልበላት እኔን አምና ወዳ ነው እንጂ እኮ እንደኔ አይታያት። ሰዎቹ ደግሞ እንብያሉ ውጭ ያሉ ሰዎች አረ እንደዛ ነው የምንጠብቀው ድሮ አሁን እኮ ነው የሚገባን ራስ ላይ ስትሰራ ውጪ ኮንቪንስ እንደምታረግ የሚገባ በሂደት ነው። መጀመሪያ ግን ሰዎች የሚያርጉልኝ ይመስላል እንደዚህ ያርጉልኝ ታለ አያርጉም አይሰሙም ይሄን በር ይዘጋሉ ያን በር ይዘጋሉ ምናምን። ሶ ምን ልናችሁ ፈልጊ ነው ያ ሁሉ በር መዘጋት ለካ ፍጹም ሊያበቃ ነው። ያ ሁሉ ፈተና የነበረው ነገር ለካ ዛሬ የሰዎችን ህይወት የሚለውጥ ፍጹም ሊሰራ ነው። ለካ ዛሬ አንቂ አንደበቶች ሊወለድ ነው። ይሄኛው በር ሲዘጋ አረ ለምንድን ነው ከሰው ጋር የሰራም ይሄዝ ሲዘጋ መንግስት ባለራይ አይረዳም ባንኮች አያግዙም ብያለሁ። ቢገላግሉኝ ጥሩ ነበር ቶሎ አይደል አይሆንም። አሁን ህልም ያላችሁ ሰዎች አይሻልም? የሆነ ሰው መጥቶ ብር ቢሰጣችሁ አብሯችሁ ቢሰራ ደስ አይልም? ግልግል ነበር ይመስል ለካ ግልግል ቢገላግሉ ይኖሩ ዛሬ እዚህ አልገኝም ነበር። የሆነ ሰው አቋራጭ ቢያረግልኝ ኖሮ የሆነ ሰው ያኔ በምጡ ወቅት ያኔ ጫማ የተቀደደ አዲስ አበባ ውሃ ሲገባ ያኔ ባስተራቆም የምሳይን ሳልበላ አንድ ብር ያጣውበት ቀን ላይ የሆነ ሰው ቢያግዘኝ ኖሮ ዛሬ እዚህ መረካ አልመጣም ነበር። በርግጠኝነት መንገራችሁ የሆነ ቦታ የሚበላ የሚጠጣ ስራ ያለ ሰው ሆኜ ቀራለሁ። ብዙዎቹን የሚለውጥ ፍጹም አይወለድም። አንቂ አንደበቶችም አይመጣም። ለካ ፈጣሪ የሆነ በር ይዘጋል። ለካ ሱት ትልቅ በር አዘጋጅቶ ይሄን ይዘጋብሃል። በዚህ ካልገባው የምትታገለው አንተ ግጥም አይሰማም። ደግሞ እንደምንም በዚህ በር ትመጣለህ። ዝግት ለካ ሌላ በር አለ ይዘጋ ያዞረህ ነው የገፋ። አንተ ሻትልማ አንተ ሻትልም ኮሚሽን ልምኛ እኮ ለምን እኔ ፈጣሪ ረስቶኝ ሰው አያግዘኝ ድርቅ ልምለውኛ። ዝግት ጸጥ ይላል። ለካ ሌላ የምትበቃበት እየሰራህ ነው። ያልጣልከው ነገር አለ። ያልተቀየርከው ነገር አለ። ብቁ አይደለም። ህልም ትልቅ ነው። አልበቃህም። አንተ ህልሜን ስጠኝ። አይሆንም። እኔ ያኔ መድረክ ሰጥቶኝ አሰልጣኝ ብሆን ኑሮ አፍራለሁ። ምን ብያሰለጥን ነበር እላለሁ። ያኔ እንደጀመርኩ እንደዚህ መድረክ ኑሮ ናፍጹ ማሰልጠን ቢመቻችልኝ ምን ነበር ማሰልጠን። የሰዎች ስሜት አይገባኝም። ያለፍኩት ነገር የለም። ኤክስፒሪየንስ አላደረኩትም። ጥሬ እውቀት ነው የማውቀው። ጥሬ እውቀት ደግሞ ማን ይገዛል? ጥሬ ነገር ያልበሰለ አይገዘመር ሶ ስለዚህ እዚህ ውስጥ ህልም ያላችሁ ሰዎች ካላችሁ የሆነ ጊዜ አለ የምትፈተኑበት። የሚሆን አይመስልም ጭልም ነው የሚለው። ታምናላችሁ እኮ ሳይንስ ነው ተምራችኋል። እዚህ እውነት ነው። እናንተ ጋር ጸጥ ይላል። ዲም ትጠራጠራላችሁ። እኔ የመጨረሻ ቀን የሆነ ፕሮፖዛል ይዤ አግሪመንት ተፈራርመን እቤት መጥቼ ለባለቤት ያሳይቼ እዚህ ቴሌቪዥን ጣቢያ ልንሰራ ነው ይሄ ተፈራርመን ከዛ በስንተኛው ቀን ሲሄድ አይሆንም አላሉ። ሰበብ ፈጥረው በዚህ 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 ምክንያት ጠብቀን እንደዚህ አይሆንም አሉ። ማለት ክረምት ነው። ቤቴና ሰው ቤተሰቤን የለፋሁት ልፋት ይሁን ጃኬት አለች ጫማ የተቀደደ እንደነገርኳችሁ በቃ ዝናብ ያስገባል። ምን አለፋችሁ አልቋል ሁሉ ነገር። ከዝናቡ ወጭፎ ጋር እንባይ ሲወርድ ይሰማኛል። ለመጀመሪያ ጊዜ የሆነ ነገር ተሰማኝ ማለት ነው። ለካ ምጡ መጨረሻ ዳ ሰዓት ላይ ደርሷል ማለት ነው። እዛ ውስጥ እየሄድኩኝ ሁሌ የሆነ ነገር አይሆንም ሲሉኝ እኔ ጋ ነው አልበቃሁም ብዬ ነው የምነሳው። የሆነ ነገር አይሆንም ሲሉኝ እኔ ነኝ ያልበቃሁት እንጂ ሰውማ ሰው ይፈልጋል እያልኩ ነው። የዛን ቀን ግን በቃ ምንድን ነው በጣም ኮስችን አደረግኩና አላቆም መንገዱ ረዥም መንገድ ነው እየሄድኩ ነው። ተመልሼ መጣሁና የሆነ ነገር ማድረግ አለብኝ። አሁንም መንገድ አለ። የሆነ ነገርማ አለ ሳስብ ልህቀት ይባላል የሾው ፕሮግራም። ልህቀት የሚል ሰዎች ተሞክሯቸው ሼር የሚያደርጉበት ምናምን ፕሮግራም ነው። አሁን ቴሌቪዥን ጣቢያዎች አይሆንም እያለ ያሉት ገንዘብ አያመጣም ውጤታማ አይሆንም። ምን ላርገው? በዛ ዝናብና እንባ በተቀላቀለበት መንገድ ላይ ለምን ውድድር አታረገውም የሚል ነገር ብልጫለ ማለት ነው እንዴ አልኩ መሀል ላይ ማለት ነው። በቃ አንቄ አንደበቶች መጣ ማለት ነው። እዛ መንገድ ላይ እየሄድኩኝ ወደ መጣል ሰዎች ተሞክሯቸው ይወዳደሩ ምናምን ሙዚቃ አለ ሙዚቃ ውድድር አለ ቲያትር ውድድር አለ እንዴ የሞቲቬሽን ውድድር ምናምን እዛ ውስጥ እየሄድኩ ፍሬን እንዴ ያልኩ ሰውዬ ነፍሴን አለቀ። ወደ ቤት ስመጣ ማለት ነው እያወራሁ በቃ እያወራሁ ወደ ቤት መጣ ማለት ነው።
ከዛ እንዴት ነው ሲባል አዎ ምን ብዬ ላሰረዳታው ከደገና ደግሞ አዎ ሆኗል ሆኗል ተሳክቷል ያኛው ነው ኮን ሰው መጠይቀኝ እኔ ተሳክቷል አዎ ሆኗል ለምን በቃ የሆነ ነገር ነፍስ ላይ ታውቆኛል ሲሆን ከዛ ያ መንገድ እንደዛ እየቀጠለ ሰው ሁሉ ነገሮች እየቀየረ መጣ ማለት ህልም አላችሁ ራእይ ይኖራችኋል ማሳካት የምትፈልጉት ነገር አለ እምነት ይኖራችሁ እዛ ተጠራጠ የማይሆንበት ምንም ምክንያት የለም ግን ጊዜ አለ ሶ በዛ ጊዜ ውስጥ ምንድነው የሚያልፈው እኔ ያገዘኝ ምንድነው የሚለውን በተመለከተ እኔ በዛ ጨለም በዛ ተስፋ የሚያስቆርጥ ፈታኝ ወቅት ላይ የተረዳሁት ያጸናኝ ያበረታኝ ብዙ ጊዜ ተወውና በቃ ተቀጠረ ወደ ስራ የሚሉ ድሎች መጥቷል በዙሪያ ያሉ ሰዎች በሙሉ ከኖርማሉ መደብ እየራኩ እንደሆነ የሚያውት እኔ ወደ ህልሜ እየቀረብኩ እንደሆነ የሚገባኝ እነሱ ግን ከመደበኛው ኑሮ እየራኩ ስለሆነ ያሳዘንኳቸው የሆነ ታክሲ ብር ሰጡኛል የሆነ ነገር ጋር አረተው ፍጹም አንድ ይቀርቡ ሰዎች መድፈር ማቅቷቸዋል ተሳስተሃል ማለትም ከብዷቸዋል ግን ያስተውቀባቸዋል ፍታቸው ግድ የለህም ጥፍ ብለ ተቀጠረ አይነት ነገር ማለት ነው ስራ ስራ የሚል ነገር ግን ዞሮ ዞሮ በዛው ውስጥ እንደበረታ ያደረገኝ ነገር ምን ተማምኜ ነው ሚስትና ልጅ ቤት አስቀምጬ በዛ ድፍረት ስጓዝ የነበረው የሚለው የገባኝ ነገር አሳያችኋለሁ ማለት ዝግጁ ናችሁ እስቲ አንድ እኔ ሄሎ ስላችሁ ሃይ ትሉኛላችሁ ሃይ ስላችሁ ሄሎ ትሉኛላችሁ ሄሎ ሃይ ሄሎ ሃይ የስ ብራቮ እዚህ ጋር መታየት ይታያችኋል ሁላችሁም ብዬ አምናለሁኝ ምንድነው ይሄ ኳስ ሜዳ ነው ኳስ ለመጫወት ምን ያስፈልጋል ኳስ ለመጫወት ሜዳ እሺ ሌላ ኳስ ተጫዋች ዳኛ ጎል ፊሽካ ተመልካች ህግ ያስፈልጋል በጣም አሪፍ ያላችኋቸው ሁሉም ነገሮች እንዳሉ ሆነው ኳስ ለመጫወት ህግ ያስፈልጋል አይደል ህግ ባይኖር ኖሮ ከብራዚል ከአርጀንቲና ከኢትዮጵያ የፈለከው ምርጥ ምርጥ ተጫዋች አምጥተ ሜዳ ብታስገባው ህግ ከሌለ ይሄን ነው የምታየው ህግ ከሌለ ሪስሊንግ ይሆንልሃል ማለት ነው ሜዳው ይሄ ምንድነው አይደል አሁን ሩጫ ማራቶን ላይ ሰዎች አላያችሁም ቀድሞ የሚወጡ ሰዎች አሉ አይደል በቃ ሊያሸንፉ አይመስልም ሩጦ የሚወጡ ሰዎች አሉ አይደል እነሱ ከኋላ ይቀራሉ ከፊት ከወጣ በኋላ ገና እስከሚመጡ ድረስ ወጣ ብዬ ሻይ ለጠጣ ቢል ምን ችግር አለው ይችላል የሱ ሩጫ ነው አይደል ወጣ ብሎ ሻይ ጠጥቶ ማካ ያጠጥቶ ቁርሱን በልቶ ምናምን ቢመጣ አይችልም እንደማይቻለው ምን አለ ህግ ይከለክለዋል አይደል ይሄ ወጦ ነው ለምሳሌ እንዲዞሩ ቀነኒሳ ኃይል ምናምን ያለመሮጥ ይችላል ያወራቸው አይችልም አይደል ሩጫ አሁን ምን አይሆን ፎርማል ነገር ውበት ማየት የምንችለው ህግ በመኖሩ ምክንያት ነው እዚህ ላይስ ምን አለ በጣም ይገርመኛል እኮ ድብድብ ነው ግን ህግ አለው ሰውየው አንተ መደብደብ ይችላል ይችላል እኮ ሊደብድብ ነው የገባው ግን ይደብድብ በመንደረው በጣም ነው የሚያዝነኝ በተለይ ቦክስ ድብድብ ነው ዞሮ ዞሮ አይደል መምታት ነው ግን የሚመታ እንዴት ነው በህግ ነው በህግ ነው እያደባደብክ አይስሞ መሸማርል ድብድብም በህግ ነው ይሄ ህግ ባይኖር እንግዲህ ያ ቦክስ ምን ለሆነም ደሞ ነገር ማየት አንችልም ሶ የህይወት ህግ ታዲያ ምንድነው እነዚህ ነገሮች እንዲስናያቸው ፊለፊ ኳስ ጫዋታ ነው ከኋላ ቦክስ ነው ከኋላ ደሞ የሆነ ነገር ነው ከኋላው ግን አስሮ ያዘ ህግ አለ የህይወት ህግ ምንድነው የሚለውን እንግዲህ እኔ ባለኝ መረዳት አሁን ባለኝ ልክ በተጠቀምኩበት ልክ እሱ ነገር ለማየት እንሞክራለን ይነጋል ይበላ እንጣለን እንበላለን ስራ ቦታ እንሄዳለን እንመጣለንና ይሄንን 15 አመት 20 አመት ስላደረግነው በቃ ዝም ብለን እኛ የምናረገው ነገር ይመስላል እየረሳ ነው ማለት ልብ አንለው እንጂ እዚህ ምድር ላይ ላይፍ ኤግዚስት አርጎ ሰው ይኖር ዘንድ ተንፍሰን በልተን ጠጥተን ቆመን ተራምደን ሄደን ሰርተን መምጣት እንችል ዘንድ ከኋላ ሃርሞኒ የፈጠረ ህብር የፈጠረ ስምምነት የፈጠሩ ህጎች አሉ ተፈጥሮ ስምምነት ፈጥሮ እንደዛ የምናረገው እንመልከት ለምሳሌ ፀሐይ ብዙዎቻችን ወይ ደግሞ ሁላችንም ሂስትሪ ተምረናል ብያስባለሁኝ ታሪክ ስትማሩ ፀሐይ በሰው ልጅ ዘመን በሰው ልጅ ታሪክ ውስጥ ቀርታ ታቃለች የሚል ነገር ሰምታችሁ ታቃላችሁ የሰው ልጅ ገርሞት ገርሞት ተጨንቆ ተጨንቆ ፀሐይ ቀርታ ሲባል ሰምታችሁ ታቃላችሁ አልሰማችሁ ማረ ለምን አልቀረችም ፀሐይ ወይ ደግሞ እንደው የተማራችሁ ሰዎች አይ እሷ እኮ ምትቀርም ትወጣ አይደለችም ብርሃንንም ሰጠው ካላችሁ ብርሃን መስጠት እንዴት ቆሞ ያቀም
የሰው ልጅ ከተፈጠረ ጀምሮ እስከ አሁን ድረስ እንደ ፀሐይ ሳታቋርጥ ብርሃን ትሰጣለች። በጣም እዚህ ምድር ላይ አስፈልጊው ነገር የፀሐይ ብርሃን ነው። ይመጀመሪያ አለ ፀሐይ 15 ቀን ባትኖር ምን እንደይባለው? ይሄ አሜሪካ ከነ ኮተቱ ከነ ሚሳኤሉ ከነ ምናምሩ ኤዥያ ከነ ሚሳኤሉ ምናምን ሩሲያ ከነ ምናምኗ ምናምኗ ከነ ነዳጃቸው ምናምን በ15 ቀን ውስጥ ሰው የለም እዚህ ምድር ላይ ይላሉ። አትገርሙ። ይሄ ሁሉ ስልጣኔ ፀሐይ 15 ቀን ካልወጣች አለቀ። ሰው የሚባል ነገር ህይወት የሚባል ነገር እዚህ ምድር ላይ አይኖርም ይላሉ። ይሄን ያህል በጣም አስፈልጊ የሆነች ነገር እንዴት 15 ቀን ቀርታ ታጣቀ? እንዴት 5 ቀን ቀርታ ታጣቀ? እሺ እንዴት 1 ቀን አትቀርም? ከኋላ ምን አለ? ህግ አለ። ፀሐይ ብርሃን ትሰጥ የሚያስገድድ ህግ አለ። አይመስልም ያጧስ ስነጣ ፀሐይ አለሽ ዝም ብለ ምናም ስለምንሄድ እንጂ ከኋላ አስገድዶ ብርሃን እንድናገኝ የሚያረግ የተፈጥሮ ህግ ከኋላ አለ። ንፋስም እንደዛው ነው። ሰምታችሁ ታውቃላችሁ በታሪክ የሰው ልጅ ንፋስ ጠፍቶበት ሲፈልገው አየራቶ ምናም ሰምታችሁ ታውቃላችሁ? እንዴት ያጠፋም አየር? ማሰላሰል መመራመር አለብን እኮ በጣም ወሳኝ ነገር ነው። አሁን ሰው ምግብ ሳይበላ ስንት ቀን ይቆያል? ስንት ቀን ሳይበላ ይቆየ ሰው አለ? የራብ አድማ ያረገ ሰው አለ? ስንት ቀን? 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 7 ቀን? እሺ ሳይተነፍስ ስንት ቀን ይቆያል? 0 ስንት ግን ይቆያል? 2 ደቂቃ፣ 3 ደቂቃ እንደዚህ አይደል? እንግዲህ በቃ ሁለት ፍጹም ከነኮቱ መጥቷል። እዚህ አፍንጫውን ብትይዘው 2 ደቂቃ ነው አለቀ። እንደዚህ በጣም ኢምፖርታንት የሆነ ነገር እንዴት ከተወለድኩ ጀምሮ እስካሁን ድረስ እንዴት አይጠፋም? እንዴት አይጠፋም? ኮስችን ማድረግ አለብን እኮ በአለም ብዥታ ውስጥ ከመግባታችን በፊት ወሳኝ የተባሉ ነገሮች የመጡበት መንገድ ላይ መመርመርና መጠየቅ አለብን። ሶ ይሄም እንደዚሁ ከኋላ አስገዳጅ የተፈጥሮ ህግ ስላለ ይሄ ሊሆን አይችልም። መሬት ከሰው ከተፈጠረ ጀምሮ ታበቅላለች። በተለያየ ምክንያት መሬት ካልተጎዳ በስተቀር እስከ ምጽአት እስከ መጨረሻው ድረስ መሬት እያበቀለ ይቀጥላል። አምስት ፍሬ ዘርተ ከውስጥ ምን እየተካሄደ አታውቅም። 6 ኩንታል ታጭዳለ። ከየት እንደመጣ አጠይቁ አይደል? ከየት ነው መጠየቅ እኮ አለ። ዝም ብለህ ስንዴውን ዳቦ መብላት ሳይሆን እንዴት አንድ ቁና ዘርቼ 660 ኩንታል ሲወጣ ዝም ብለህ ታጭዳለ እንዴ? ማር ከየት እንደመጣ ኩዌስችን ማድረግ አለብ። ከየት መጣ ግን እውነታው? ምን አይነት ተአምረኛ ነገር ነው? አንድ ፍሬ ዘርቶ ሲሆን ሆነ እንዴት ሆነ? አርገዋስ ያንተሻል አይደል? እዚያን እንደዛ እንዲሆን ዘንድ መሬት ያንን ይሰጥ ዘንድ ዘር ያንን ይሰጥ ዘንድ የሚያስገድድ ምን አለ? ህግ አለ። እሺ ተውት፣ ራቅ ያለውን ተውት። ባለቤት እዚህ ጋር አለችና አሁን 9 ወር እየደረሰች ነው፣ ሁለተኛ ልጅ ነው። አመሰግናለሁ። ያው ምጡ እዚህ ከመጣ እንግዲህ ታሪካዊ ምጥ ይሆናል። እኔና እሷ የምናደርገውን አድርገን የምናዋጣውን አዋተን ፍጥጥ ብለን ልጅ እየጠበቅን ነው። ከየት ነው የምጠብቀው? ልጅ ያዋጣኸው ልጅ ነው እንዴ? ያዋጣኸውን ቢሰጡ ልጅ ታደርገዋለህ? ምንም መስሚያ የለኝም፣ አልጠብቅም። ጥፍር አላዋጣው፣ አይን አላዋጣው፣ ቅንድብ አላዋጣው፣ ግን ልጅ ነው የምጠብቀው። ስሙ መልኩ አልላለሁ ማለት ነው። ከየት ነው የመጣው? እዚህ ውስጥ ምን ተፈጥሮ ነው ይሄ ሁላ ጉድ? ከየት መጥቶ ነው የሚሰራው? እሷም አልነበራትም፣ እኔም አልነበረኝም። እና አያስገርም መጠየቅ። እንዴት ይሄን አልተረዳም? ህልሜ ቸግሮኝ ህልሜ ትላለህ ማለት ነው። ይሄን ተአምር የሚሰራ እዚህ ውስጥ ተአምር እንዴት ነው የሚሰራ ካልገባ፣ የአንተ ህልም እንዴት ነው የሚሰራ ግራ ልትጋባ ትችላለህ። ይሄ ካልገባ ይሄን በደንብ አንደርስታንድ ማድረግ ያስፈልጋል። አሁን ከየት እኔ በጣም እኮ ነው የሚገረመው ሁሌ ከየት መጥቶ ነው ይሄ ሁሉ ጉድ የሚሰካካው? ይሄ ሁላ ባህሪ፣ ይሄ ሁላ ቆዳ፣ ይሄ ሁላ ጥፍር፣ ይሄ ሁላ አጥንት የተለያየ ከየት ተሰራ? ምን አለ? ያ እኛ ያዋጣነው ፈሳሽ ይሄንን ይሰራ ዘንድ ኮማንድ አለ ነው አይደል? ህግ አለ፣ ትእዛዝ አለ፣ ግድ ነው ያ ነገር ከሆነ በኋላ። ሶ እነዚህ ሁላ ህጎች ከኋላ እኛ ሳናቅ እየሰሩ ነው። አንተ ቆመ ምትሄ ነው ማለት ነው። ከእኛ ቁጥጥር ውጭ ናቸው እነዚህ ነገሮች በሙሉ። ሶ ብንቀጥል ሌሎች ነገሮችን ማውራት እንችላለን። ሶ ስለዚህ ምንድነው ዓለም ላይ በጣም ወሳኝ የሚባሉ ነገሮች በሆኑ በሆነ ህግና ኮማንድ እየተተዳደሩ ነው፣ እየቀጠሉ ነው። እኛ ህይወት እንዲቀጥል የሆነው ነው። ይሄ ከሆነ ዘንዳ እንደምታዩት እነዚህ ሃርሞኒ ፈጥረው ነው። እዚህ ውስጥ አሁን ኩላሊት አለ፣ ጨጓራ አለ፣ ልብ አለ፣ ጣፊ አለ፣ ምናምን አለ። አንድ ቀንም ጉበት ነካ ነካ አድርጎኝ ኩላሊትን ከልክልልኝ ብሎኝ አያውቅም። ያውቃሉ? ጨጓራ ነካ ነካ አድርጎ ሳምባን ከልክልልኝ ብሎ ያውቃል? አያውቅም አይደለ? ለምንድን ነው እዛ ውስጥ የሚካሄድ ነገር አለ ግን አታውቅም። ይሄ ሁሉ በሌላ ህግ እየተካሄደልህ ነው።
አንተ የሚጠበቅብን ነገር ያሰባችሁ ይሉ እንግዲህ ሶስ ስለዚህ ይሄ ከሆነ ዘንዳ እነዚህ ተፈጥሮ ህጎች ዓለም አቀፍ ህጎች ናቸው ኢሙቴብል ነው የሚሞት አይደለም እንዲሁም ደግሞ ምንድነው የሚሰበርም አይደለም የሆነ ሰው የሚቀየረው ነገር አይደለም አልተሪብልም አይደለም ሶ ኢምፐርሰናልም ነው ለሆነ ሰው ሰጥቶ ለሆነ ሰው የተከለከለ አይደለም ለሁሉም እኩል ያለ ምንም ልዩነት የሚሰሩ ህጎች ናቸው ስለዚህ በሌላ በየትኛው መረዳትና ብልጠት ይሄንን ህግ ሊያዘልል የሚችል ሰው ማንንም የለም ከዚህ ህግ ጋር ተስማምቶ ከመኖር ውጪ ነው ሶ ብዙ ሰው ይሄንን ህግ አንደርስታንድ አርጎ ህይወቱን መምራት ካልተቻለ በስተቀር ምን ይሆናል መሰላችሁ ከዋና ቋሚ ህግ ጋር አንተ ቆመ እንድትሄድ ካደረገ ህግ ጋር እየተጋጨ እየተጣላህ ነው የምትኖረው ማለት ነው ይሄ ካልገባህና በደንብ ካልተረዳህ ወይም ደግሞ ወደ ጎጃም በሚሄድ መኪና ውስጥ ወደ አዲስ አበባ መሮጥ ማለት ነው እየሰማችሁ ነው ወደ ጎጃም መኪናው እየሄደ እኔ ወደ አዲስ አበባ ነው የምፈልገው ምናምን ብለህ ብትሮጥ ምን እንደምታተርፈው ወኔ ለወኔ ጥሩ ነው እኔ ባልፈልግም ቻው ተው ባስ ውስጥ ያሉት ሰዎች ትላለህ ግን ምንድነው መኪናው ብትፈልግም ባትፈልግም ቢጥምም ባይጥምም ጎጃም ይወስዳል አንተ ዘልደክም ትቻ ሶ ከነዚህ ህጎች ጋር አንደርስተ አለመስማማትና አለመረዳት መቃረን ይሆናል ዝም ብለህ አንተ ህግ ያለኝ መርህ አለኝ ከዚህ ጋር ይስማማል ህግና መርህ ነው ጥያቄ ከዚህ ጋር ካልተስማማ ዝም ብለህ በራስህ እየተሰቃየ ነው ስቅየት ነው ምትለው ብቻ ይሁን ሰላምን አታገኝም ደስታ አታገኝም ፍቅር አታገኝም ርካታ አታገኝም ስኬት የለም እንደው ተገላለት ለካ አንተ ወደ ተቃራኒ ወደ አዲስ አበባ እየሮጥክ ነው ለዚህ ነው ነገሮችን ማይሰካ ከነዚህ ጋር ከተስማማ ግን ሁሉ የተፈጠረው ህግ በሙሉ ይያገዘ ህልም ማሳካት ይችላልህ ነው ሶ እነዚህ ነገሮች ያሰረው ህግ ስሙን አላቆም ነው ፀሐይን ብርሃን እንድትሰጥ ያደረገውን ህግ አላቆም ግን ህግ እንዳለ ይገባኛል ተረዳል ሰው ከተፈጠረ በኋላ ይተዳደርበት ዘንድ የተሰጠው ህግ ታዲያ ምንድነው ቤተሰብ ሲመራ ሲነግድ ሲያስተምር ህልሙን ተግባራዊ ሲያረግ ሲማር ይተገብረው ዘንድ ይመራው ዘንድ የተሰጠው ህግ ምንድነው ወይስ ያለ ህግ የተለቀቀ ነው ዝም ብሎ እንደራሱ እንደፈለገ ሆኖ ነው የሚኖረው ወይስ አንድ ህግ አለ ግልጽ የሆነ ፀሐይ እንደሚያስተዳድረው ንፋስ እንደሚያስተዳድረው መሬት እንድትበቅል እንዳደረገው ህግ እኔ ስኬታማ የሚያደርገኝ ደስተኛ የሚያደርገኝ ጥሩ ህይወት እንድኖር የሚያደርገኝ ህግ አለ የለም ነው ጥያቄው ሶ አለ እንግዲህ ባለኝ ጥናት ባደረኩት ንባብ ህይወቴ ላይም ተግባራዊ ባደረኩት ውስጥ ህግ አለ ይሄም ህግ the law of sowing and reaping ይባላል ዘርቶ የማጨድ ህግ ይባላል ሰው በህይወት ውስጥ እንዲተዳደርበት የተሰጠው ህግ ይሄ ህግ ነው እንግዲህ ይሄን ህግ ሳጠና መጻፍም እየጻፍኩ ነው ወደ 3 አመት ሆኖኛል ይሰራል አይሰራም እኔ ላይ ሞክሬው ሰው ላይ ሞክሬው ቤተሰብ ላይ ሞክሬው ሌላ ቦታ ሞክሬው በደንብ ያየሁት ህግ ነው በነገራችን ላይ ይሄ ህግ እንደምታዩት መንፈሳዊነቱን ሳይኮሎጂውን ሄልዙን ኢኮኖሚክሱን አግሪካልቸሩን ሪሊጂዮኑን ፊሎሶፊውን ኤንድ ሳይንሱን በሙሉ ጋቨርን የሚያደርግ የሚያስተዳድር ህግ ነው እና ያዋል እንዴት እንደሚሰራ አሁን ሃይማኖቶች ምን ይላሉ ነው ሰው የዘራውን እንዲሁ ያጭዳል ይላል በእስልምና ሃይማኖትም ተቀራራቢ ሐሳብ እንዳለ ሰዎች ነግረውኛል ሰው የዘራውን እንዲሁ ያጭዳል ሚል ግልጽ የሆነ ቋንቋ አለ ትረዱታላችሁ ይያስባለሁ ሳይንሱ ምን ይላል የሃይማኖት ትምህርቶችን ስለማይቀበል በራሱ መንገድ ሄዶ አረጋግጦ ምን አለ the law of cause and effect ብሎ ደግሞ ሳይንሱ ያረጋግጣል ግን ይሄ እምነቱ ያስቀመጠው ህግ ምን ይባላል ሰማይና ምድር ከተፈጠረ በኋላ ኢንስቶል የተደረገ ህግ ነው ይባላል ዘርቶ የማጨድግ ለምን እኔ መጣውታው ሰማይና ምድር ከተፈጠረ በኋላ ነው አይደል ሰማይና ምድር ከተፈጠረ በኋላ መጥቼ ህጉን መቀየር አልችልም እኔ ራሴ ከህግ ኢንስቶል ከተደረገ በኋላ የመጣው ስለሆነ ተቀብየው ልኖርበት የሚገባ እንጂ ሊቀየረው የሚችለው ህግ አይደለም ስለዚህ ሳይንሱ ደግሞ ምን ይላል the law of cause and effect ይላል ምን ማለት ነው the law of cause and effect ማለት ለእያንዳንዱ ውጤት ምን አለ የሆነ ምክንያት አለ ማለት ነው ያጠቃሁን ከዘርቶ ማጨድ ጋር ያጠጋጋችሁ ለማየት ሞክሩት ዘርቶ ማጨድ ማለት እንዲ የሰጠው ነገር ተመለሰ ታጭደዋለህ ነው ይሄ ደግሞ the law of cause and effect ምን ይላል ለእያንዳንዱ ውጤት የሆነ ምክንያት አለ ይላል በመልኩ ይሄ ማለት እዚህ ጋር እንደምታዩት እቺ ፔንዱለም መታ እዚህ ጋር ይሄን ነገር ብትመታው በዚህ በኩል ምን ያህል የሚነሳው እቺ የመታችሁን ያህል የሚነሳው አይደል በዛው ምን ማለት ነው የሰጠው ነገር በሙሉ ውጤት ያመጣል የሚለውን ለማስረዳት ነው እንግዲህ ሜታፊዚክስ ላይ የሚያጠኑ ሰዎች ምን ይላሉ እቺ ጠብ ያለች ውሃ መታ ጠብስትል የምታስነሳው ሞገድ አለ ወደውጭ የሚነሳ ሞገድ አለ ይሄ የሚነሳ ሞገድ ወደዛ ከገፋው በገፋው ልክ ወደ ራሱ የሚመጣ ነገር አለ ብለው ዲቴል በማጥናት እያንዳንዱ አክሽን ሪአክሽን ያመጣል ብለው ያስረዳሉ እንደምታዩት እዚህ ጋር ብትገፋ ለምሳሌ እንጠረጴዛ መጥቼ ነው ብለው በዚህ ልክ እየመታይ ነው ጫን ባረገው
ልቀጥል ድብን ባረገው በዛ ልክ ድብን ያረገኝ ምን ማለት ነው በዚህ ቋንቋ ነው በቃ የዘራውን ታጭላለ ማለት እኮ የዘራው ይሄን ፎርስ ከሆነ ያን ያህል ፎርስ ያ ነገር ይመታል ቦክሰኛም እንደሚያረገው ይሄን እኮ ጋር ለሚሽረው ምቱን ይለማመደዋል ህመሙ ማለት ነው ድብን ማረግ መምታትን ድግዳ እየቀጠቀጠው ነገር እየቀጠቀጠ ሪአክሽኑን ይለማመደዋል መቋቋም ይለማመዳል እንጂ ህጉ እንዳይሰራ ማረግ አይችልም በደም ይሄን ያያዛችሁት እንዴት ሶ እንግዲህ እምነት የላቸው ምን ላቸው ሰዎች እንኳን ኤዥያ ካብ ያሉ ሰዎች ደግሞ በዚህ መልኩ ያስረዱናል ካርማ ብለው you put good things in you get good things out ይላሉ እዚች ጋር የገፋት ያንዳንዷ ነገር ዞራ ትመጣለች ነው እዚህ ጋር ሰው እቺን እዚህ ጋር ነካ ያረጋትና የዘርቱ ማጨድ ደግሞ ታይም አለው የሚወስዳት ትንሽ ቆየት ብሎ ሲመጣ እሱ ረስቶታል መንካ እኔ እንደዚህ ሆኛ አይገባኝም እንዴት እንደዚህ ሆኝ ነክቷል ከሆነ ቦታ ማለት የሆነ ኮዝ አለ ያን ውጤት ያመጣ እሱ ግን ይነካውና እርስት ያርጎ ኖርማል ኑሮን ይቀጥላል ከዛ ታቅዶ ሲመጣለት እኔ እንደዚህ አይገባኝም እንደዚህ መቻርጌ ነው ምን ሆኜ ነው የሚለው ነገር ከዛ የሚመጣ ይሆናል ነው ሶ እንደምታዩት እዚህ ጋር ይሄ ሰው የዚህኛው ቤት ይደፋል በህጉ መሰረት እዚህኛው ቤት ደፍተ ልትቀመጥ ይችላል አንድ ሳምንት ሁለት ወር ግን እዚህኛው ቤት መድፋታቸው አይቀርም መድፋታቸው አይቀርም ማንንም ሰው ይሆን አያስጥለው ጊዜ ይፈጃል ትረሳዋለህ መድፋትን ከዛ ሲደፋብ ነው ትዝም ይለህ መድፋትን ትረሳዋለህ እንጂ በህጉ ምክንያት የሆነ ነገር ያረከው ነገር ምላሽ ይዞ መምጣቱ ግድ ነው ሶ ለምሳሌ ይሄንን ውሃ ወደ ታች ቦረቦረ ወዴት የሚወርቀው ወዴት ይወርቃል ወደ ታች ሞሩ እርግጠኛ ነህ አው በጥለው ወደ ታች መሄዱን በምን እርግጠኛ ሆንክ ሳልጥለው ነው የስበትክ እንዳለ እርግጠኛ ስለሆንክ አት እዚህ ቤት ያለ ሰው የሚጠራጠር የለም የሆነ ሰው ካልሆነ በቃ በወረወረ ቤት የሚወርደው ወደ ታች ነው አይደል ይሄ ወደ ታች መወረዱ እርግጠኛ ናችሁ አይደል የዘርቶ ማጨድግም እንደዚህ እርግጠኛ ነው ምንም ጥርጣሬ የለው መሃል ላይ ኤክሰፕሽን መሃል ላይ የሚገባል ምንም ነገር የለም ውሃው ሲወረወር ይሄ ነገር ሲወረወር ወደ መሬት ያርፋል ካልክ የሆነ ነገር ካደረክ ውጤቱ ይመጣል በዚህ መልኩ እርግጠኛ ሆነን ምንድነው ነገር ነው አሁን ምን ይያወራ ነው ለገበሬ ርሻው ነው አይደል ዘርቶ ማጨድ ስለዚህ ስለ ሰው ልጅ ስለሚመረበት ዘርቶ ማጨድ ህግ ስለ ኮዝ እና ኢፌክት ስናወራ ስለምን ይያወራ ነው በአጠቃላይ ስለ ሰብኮንሺየስ ማይንድ ይያወራ ነው አይደል አንዱ ማሳችን ዘርተን እናጭድበት ሰብኮንሺየስ ማይንድ ነው ለካ ፈጣሪ ሰው ይዘራትን ታጭዳለ ሲል እዚህ ጋር ለካ ማሳገጥ ነው ሰብኮንሺየስ የሚባል ማይንድ ግጥም አድርጎ ምንም ምህረት ማያቅ ማለት ነው በደም እንደ ተማራችሁ ተስፋ አረጋለሁ ብዙዎቻችሁ ለዚህ ነው ሪአክት ያረጋችሁት ምንም መስመ የለው ማሳ በሉ ይጣብቃል ማለት ነው የጠከካረክ ይዝልሃል ትኖራታለሷ ማለት ነው ምላሽን ታገኛለህ ከውጪ ዩኒቨርሱ ከሚሰጥ ተጨማሪ ውጤት በተጨማሪ እዚቹ እየሰበሰብን መሄዳችን ግድ ነው በዚህ መልኩም ይሰራ ነው እዚጋ ብዙ ጊዜ አላፈጅም ተግባራችን አምሯዊ አስተሳሰባችን ስሜታችን እንደ ምክንያት ሆኖ ውጤት ያመጣል እንደ ምክንያት ሆኖ አሁን እንደ ኮዝም የሆነው ምንድነው ስንል ወይ ተግባራችን ነው ወይ አሳባችን ነው ወይ ደግሞ ስሜታችን ነው የሆነ ነገር ወደኛ እየሳበ ያለው ማለት ነው ልክ እንደምትሉት ምናልባት ብዙዎቻችሁ ታቆታላችሁ ብያስባለሁ የነዚህ ሁለት መስተጋብር የኮንሺየንስ እና ሰብኮንሺየንስ ማይንድ ግንኙነት ሰው የሚደብር ነገር ያሳበ ደስ ሊለው አይችልም አይደል መሃል ላይ ገብቶ በሆነ መንገድ ላንተ ውለታ የሚውል ነገር አለ አንተ ስለዚህ የሚደብር ነገር ያሳብክ የተነጫነጭ በሆነ መንገድ ደግሞ አቋራጭ ገብቶ ደስ እንዲል የሚያደርግ ነገር አለ ምክንያቱ ምንድነው? እስኪ ህግ ነው በሉ። ህግ ነው ምክንያቱ። እምትተዳደረው በዘርቶ ማጨር ነው። እዚህ ጋር ኔጌቲቭ ነገር ዘርተ እዚህ ጋር ደስ የሚል ነገር ሊመጣ አይችልም። እዚህ ውስጥ ደስ ይያለ እዚህ ጋር ሊደብር አይችልም። ምክንያቱስ ህግ ነው ማንነታችን በህግ የሚሰራ ስለሆነ ማለት ነው። ሶ ይሄንን በደንብ ያዝን ከሄድን እያንዳንዱ ሰው ኮንሺየስሊ ህይወቱን እለት እለት ህይወቱን ኮንሺየስ ሆኖ የሚኖር ሰው ይሄን ህግ ያያዋል። ታክሲ ሲሳፈር ሲበላ ሲጠጣ ሲጓዝ ታየዋለህ ሲሰራ መልካም ነገር ስታደርግ ምላሹን ስታገኝ ኔጌቲቭ ነገር ስታደርግ ምላሹን ስታገኝ ታየዋለህ ታክሲ ውስጥ እንኳን አታየው አይደል ታክሲ ውስጥ አሁን ረዳት ጋር አይደል ሄደ ገብተህ ስሙን ይመልሳለህ መልሴን ትላለህ እዛ እየቀሰቀስከው ነው ማለት ነው ኔጌቲቭ ነገር ሊመጣል ነው ግን ማን ያጣላልኛ ከረዳት ጋር የሆነ ታሪካዊ ጠብም አለ ወይኛ አልሰማንም አልነገሩንም እንጂ የተዋረስ ነው ህዝብ ካፌ ሲገባ ጥላ ስርቆም የሚሰራ ሰው ይትብ ይሰጣል የሆነ ጻሊ ስቂት ለረዳት የሞላ የሞላ ፒያሳ የሞላ ስቂት ትምል ጻልኝ ስሙኒ ካልሰጠው መዝዶ ሊጋደል ይደርሳል ጉዳዩ ከስሙኒ ጋር አይመስለኝም የሆነ አለ ማይንድ ሴቲንግ አለ የሚያጣለ ጻልኝ
ነው ወይ ስሙ ሰረብትሎ ስሙ ምን እንደቱ ነው ዝም ብላችሁት ጣባችን በሙ ጥርስ ወልቆ ፖሊስ ጣባ ሄዶ ታክሲ ቆሞ ሰው ተሰቃይቶ ስንት ነው ስሙን ያሰጥ ብሎይ ነው እንዴ በዚህ ቻጋጣ ይባካችሁ ቲፕ ስጡሽ ታክሲ ላይ ስጡ ምንም አይሆንም ስጡ ባካችሁ እኛ ካልጀመር ነው ስለማይል እስ ጀምሩ ነው ያውት አንድ ቀን አንድ ብሰጥቸው ማመናቀቶ ጋሻሊ አቤት ጋሻሊ ሰጥቻው ማም የለ ማንንም ሰጥ ክረክር አንተስ ምን አመጣ ጦርነት እስኪ ታክሲውን ሰላም ወይ ለማድረግ ቲፕ ስጥ መጀመር አቀርም 50 ቲፕ ወስደው ሰሩ አንተ ጋር ይሁንልህ ይቀመጥልህ ምን አምትለው ኢነርጂው መቀየር ስለሚችል በቀላሉ ዘርቶ ማጨድን ዘው ተግባራዊ ማድረግ እንችላለን ነው ሶ ስለዚህ ማየት እንችላለን ህይወታችን ላይ ይሄንን ዘ ዊዝደም ኦፍ ሰርቺንግ ፎር ኮዝ ይባላል እዚህ ጋር ማንኛውም ያልተመቸ ነገር ካለ እሱ ጋር ምን ታረጋለህ አንተ ምን ያልተመቸ ተዳሩ ነው ቢዝነሱ አልተመቸም ስኬታማ አይደለም ኮዙ ጋር ነው ማን ነው ያንን ውጤት የፈጠረው ኮዝ ምንድነው አብዛኛው ሰው ችግሩ ጋር ነው ድህነት ችግሩ ጋር ነው በሰብ ችግሩ ሚስቴሩ ፍቅረኛ የሆነች ልጅ ከአምስት ዓመት በፊት ከርተዋለች የሷን ታሪክ ዝቁጭ ብሏል ተጫውታብኝ እኮ እንዴት አርጋ ያገኘው ችግሩ ጋር እዛ ታሪኩ ጋር አለ ምን ለምን ተላ ወደ ኢፌክቱ ጋር ብትመጣ ወደ ኮዙ ጋር ብትመጣ ነገር ይየው መቀየር ይችላል ቀላል አንተ ኮዙን ስትቀይር ውጤቱ አለ መቀየር ይችላል ምክንያቱ ምንድነው እስቲ ህግ ነው ብለውላችሁ ህግ ነው የሆነ ሰው አይደለም ሁለታ የሆነ መንግስት መሃል ላይ ገብቶ ማጨናገፍ አይችልም እኔ መሃል ላይ ገብቼ ማጨናገፍ አልችልም አንተ የሚጠበቅብህ ብቻ መተምኑ መቀየር ነው ምክንያቱ ስትቀይረው ውጤቱ መቀየር ግድ ነው ምክንያቱም አንተ ምታጭለው የዘራኸውን እንዲሆን በህግ ስለተሰራ ማለት ነው ሶ ይሄንን ለማየት ዝም ብለ ጓደኛህን እስቲ ዝም ብለ ቤትስ ገባ ምስተካለ ምስት ያላችሁ ገብት የኔ ቆንጆ እንዴት እንደምወድ እንደው አንቺ እኮ ብትላት ፈንታው ነው ብትለው አንድ ጊዜ ማለት ለምን እንኳን አትልህም ሰው መቋቋም አይችልም ህግ ነው ምክንያቱ ገብቷል ፖዚቲቭ ነገር ሰጠው ምናም ብሎ ቢሞክርም አይችልም እስኪ ዝም ብለ አመስግን የሆነ ሰው ይርና መታቀም ሰው ጠርተ ጓደኛ አንተ እኮ የሰጣኝ ውለታ ያዋል ካንተ ጋር በመሆን ይስጥሎ ይሄ ፍት የዛን ቀን ነው ፎቶ ማንሳት እያመሰገንከው ማለት ነው ፎቶ ቤት ሄደ ፈገግ ብለህ ከምትለው ፊት ለፊት ቆም አንተ እኮ ብትለው ፍክት ነው ስለዚህ ብትሞክሩት ህግ ስለሆነ አውቶማቲክ ነው አይ ደሞ በልና ሞክረውናና የተማሩ ሰዎች ናቸው እናም ብለ አገር ፓርላማ ገብተ ስደብ ውስጥ ጠረጴዛ ዘሎ ይመጣል አይደል በቦክስ ሊከክ ውሃ ወርውሮ ግጥም ነው የሚያደርግ ምክንያቱም እንድነው ህግ እንደው ቢችለው ሃይላንድ ቢያወረውር ነገር ይወረውራል ዛሬ ባይወረውር መቼ ይወረውራል ነገ ወርወሩ አይቀር ምክንያቱም ህግ ነው ሶ ኔጌቲቭ ነገር ከሰጠ እሷኑ ትቀበላታለ ነው ሶ ስለዚህ ምንድነው ፀሐይ ብርሃን እንድትሰጥ ፀሐይ ብርሃን እንድትሰጥ ሆኖ ንፋስ ተሰጥቶ አካል ተሰጥቶ ጤና ተሰጥቶ ምድር ተሰጥቶ ምድር ያበቀለች ከእንደገና ደግሞ ውለታ ተጠብቃለ ማለት ከእንደገና ደግሞ እርግጠኛ የሚያደርግ የዘራኸውን እጥፍ ድርብ እንድታጭ የሚያደርግ ጋራንቲ ተሰጥቶ ከእንደገና ቆመ ደግሞ ውለታ ሊውል የሚችል ነገር ላይፍ ለማንም ሰው ውለታ አይሆንም ፌቨር አይሆንም ከዚህ በላይ አይሰለችም እንዴ ከዚህ ውለታ ፌቨር እንዴ ምን ከዚህ በላይ ውለታ ምንድን ነው አስፈላጊው ነገር በሙሉ ተሰጥቶ አንተ ሳታቅ ሰውነት እየሰራ እየበላ እየጠጣ ከእንደገና ሁሉ ነገር ተሰጥቶ ከእንደገና ደግሞ ህግ ከለፋ እጥፍ ድርብ እንደምታጭ ጋራንቲ ተሰጥቶ ከዚህ በላይ ውለታ እንዴ መኖር በምን ይታወቃል ራሱ አይደል ሰውየው አለ የለሚለው በምን ይታወቃል ሰው ስለዚህ እርግጠኛ መሆን አለባችሁ በዚህ አካባቢ ላይ ያለው ነገር እርግጠኝነት የሚፈጥረው ይሄ ስለሚሆን ማለት ሶ ይሄን ስናወራ ብዙ ሰው ስለዚህ ህግ አዲስ አይደለም አሁን ዘርቶ ማጨር ሲባል ብዙ ሰው አዲስ የሰማችሁ ኮንሰፕት አይደለም ሰምታችሁታል ታቁታላችሁ ዛሬ አይደለም እንዲህ በከሙክራብ ጀምሮ የሃይማኖት መሪዎችም ፈላስፎችም ሲያስተምሩት የነበረ ነው በአንድ ወይም በሌላ መንገድ አስተምሮታል የብዙዎቻችን ክፍተት ምንድነው ያው ችግር የሚለውን ቃል ላይ መጠቀም ክፍተት ምንድነው የብዙዎቻችን ክፍተት ይሄንን ህግ ለሃጢያት ነው ይመስል ለብዙ ሰው ዘርቶ ማጨር ሲባል ይበል የጁን ያገኛታል እዛ ሲሄድ ይበል ሌባ ዝሙተኛ የጁን ያገኛታል የዘራውን ያጭዳታል ለሃጢያት ብቻ ነው ይመስልኛ ደስተኛውት ለመመስረት ቢዝነስ ለመመስረት ያካልን ጤና ለመጠበቅ ምናምን ይሄ ህግ እንደሚሰራ እናቀም ዝም ብለን ቆመን ህጉን አንጠቀምበትም ግን ህይወታችን ላይ አፕላይ የሚያደርገው እሱ እኛ ስለተው ነው የማይሰራ ህግ አይደለም ብትተውም አንተ ላይ በኔጌቲቭም ቢሆን እየሰራ የሚሄድ ህግ ነው ስለዚህ ይሄንን ህግ አንደርስታንድ አድርጎ ቶሎ ተግባራዊ ማድረግ ወሳኝ ነገር ነው ሰዎች ይሄንን ህግ
ተረርተው ከዚህ ግጋ ተስማምተው ከመኖር ይልቅ እንደዚህ ነው የሚሆኑት ከጓ የተጋፉ ማለት ነው። ዘርተው መልካም ነገር ዘርተው ጥሩ ነገር ከማጨድ ይልቅ ወይ ለማጨድ ይጣበቃሉ ወይ ደግሞ ኔጌቲቭ ነገር በመዝራት ከዚህ ግጋ እየተጋፉ ለዚህ አልሆን አለኝ አልሳካለኝ ሞክሬው እንደዚህ ሆኖ የሚለው የሆነ ሃርሞኒ ያልፈጠርከው መሰረታዊ ህግ ስለሚኖር እሱ ማየት አስፈልጊ ነው። በህግ ላይ ያው ህግን የተማርኩትና በህግም ይባላል ህግ የተማራችሁ ሰዎች ህግ ህግ ወሸም እዚህ ውስጥ ይሁን ለህዝብ ህግ ህግን አለማወቅ ምን እንደይባሉ ሁሉም ያቋላኝ የማወቅ ችግር የለብን አውቀ ነው እንደያለው እሱ የጠየቁት ሁሉም ያቋል የማወቅ ችግር አለም ያለብን መሰረታዊነት ተረርቶ ተግባራዊ ማድረግ የልምምድ ክፍተት ነውና ህግን አለማወቅ ከተጠያቂነት አያድን። ለምሳሌ አንተ ምን ልበል የሆነ ህግ ጥሰ የሰው ገንዘብ ሰርቀ ፍርድ ቤት ላይ ክቡር ፍርድ ቤት እኔ ቆርቦ እኔ ሰረቅኩት ስትል ውይ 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 እኔን አፈሪ ብላኝ በቃ ተውት አይባልም። ፍርድን ድብ እንዲደረግና ምናልባት ምን አለ ማስተዛዘኛ ሊሰጥ ይችላል። ህጉ ግን ተግባራዊ አሁን የዘርቶ ማጨድን ሰምቼ አላቅም ነበር ተጣጣለ ምንም ይችላል አይኔ እኮ የሚኖረው በብልጠት መስለኝ ተጣጣታል ግድ አለማወቅ ከተጠያቂነት በመንደም ምታገኘው ይሄው እዚጋ እንደምታዩት በተለያዩ ነገሮች ፍራስትሬሽን ይፈጠራል ጭንቀት ይፈጠራል ተስፋ መቁረጥ ይፈጠራል ፔን ይፈጠራል በሌሎች ነገሮች ዋጋ እየከፈልክ ትሄዳለህ እንጂ አለማወቅ የህይወት ግን አላቅም ብለ መትረፍ አትችልም ከዛ ከመይመጣው ውጤት ማለት ነው ልክ እንደ ህጉ ሶ እያንዳንዱ ህግ ለምሳሌ ህገ መንግስቱ ራሱ እንደ ፖለቲካ መድረክ ለማድረግ አይደለም ህገ መንግስቱ አንድ አንቀጽ አለው ማንኛውም ህግ ይላል ማንኛውም ሬጉሌሽን ወሌሎች ህጎች በማንኛውም ተቋም የሚወጡ ህጎች ከህገ መንግስቱ የሚቃረኑ ከሆነ ተቀባይነት ራሱን ያስጠብቃል ህገ መንግስቱ ማንም ሰው ካወጣ ህግ ከህገ መንግስቱ የሚቃረን ከሆነ ተቀባይነት የለውም በወጣ ሞመንት ተቀባይነት የለውም ይላል። የዘርቶ ማጨድ ግን እንደዚህ ነው የፈለገ ገባኝ ብለ የፈለገ ተምር ያለው ብለ የፈለገ ተረርተ ተቃራኒ ህግ ካወጣ ተቀባይነት የለውም ህይወት ላይ ይሰራል። ምን ማለት ነው? የዘራሃትን ያመለጠ ሰው አይታችሁ ታውቃላችሁ? በህይወታችሁ የዘራውን እስካሁን ያላጨደ ሰው አይታችሁ? ማንም ይሁን ሰው ጎረቤት ይሁን ነጋዴ ይሁን ቢዝነስማን ይሁን ፖለቲከኛ ይሁን የምታውቋቸውን ታሪኮች በሙሉ የዘራውን ሳያጭድ በሰላም ላጥ ብሎ ይደርሳል። የምታውቁ ሰው አለ? ዝም ብላችሁ ሆን ብላችሁ ግድ ነው ይቀምሳታል። ብዙ ሰው ጋህነ ይመስላል። እዚህ ትቀምሳለህ ብራዘር፣ እዚህ ሰውየው ይቀምሳታል። ከዚህ ህግ ማምለጥ አንቺ ይሄን በደንብ መረዳት ያስፈልጋል። ስለዚህ ለምን ይሰራል ካልን ለስራ ይሰራል፣ ለትምህርት ይሰራል፣ ለፍቅር ህይወት ይሰራል፣ ልጅ ለማሳደግ ይሰራል አይሰራም? እስኪ ከእናንተ ራቅ እናርገው። ሰው ለራሱ ሲሆን እኮ ጨንቋል ይሳቀም ቢሆን። እስኪ ከእናንተ ራቅ እናርገውና ታናናሽ ወንድሞቻችሁ ጋር ልጅ ያላችሁ ልጆቻችሁ ጋር እንሰራና ልጆቻችሁ ላይ የዘራችሁት ነው ይበቅሉ አይደል? እናንተ ስላልዘራችሁ ወይ ምስኪኖች እነሱ አልተመቻቸውም ተብሎ ሌላ መልካም ነገር ይበቅላል? ወፍ ዘራሹ ሐሳብ ከዩቲዩብ ከቴሌቪዥን ከፊልም ከተገኘው ቦታ ሁሉ ልጆቹ ለምን ይላል ይበቅላል ይዘራል ማለት ነው። ሁሉም ፍቅር ህይወት ላይ እያበርክ እየጮክ ጤነ ጤና አተ እየጠረጠርክ እየፈራህ እየሰጋ የሆነ ነገር ያር የሚበቅለው ምንድነው የዘራሃት ነገር ተበቅላል። ስለዚህ ሁሉም ቦታ ላይ ኮንሺየስ የሆነ ሰው መጀመሪያ ማድረግ ያለበት ከዛ ያኮረፈ ያኮረፈና ጓደኛው ጋር ምን ይሆናል አኩራፊ፣ ፍቅረኛው ጋር አኩራፊ፣ ልጁ ጋር ምን ይሆናል አኩራፊ፣ ስራ ባልደረቦቹ ጋር ምን አኩራፊ። እጥፍ ድርብ ያጭዳል አያጭድም ያጭዳል። ስለዚህ ሁሉም ቦታ የሚሰራ ህግ እንደሆነ አንደርስታንድ ማድረግ ያስፈልጋል። ስለዚህ ምንድነው ምን እየዘራው ነው? ጧስ እንደሳ ምን ዘርቻለሁ? ካልዘራው ሌላ ሰው መዝራቱ አይቀርም ወይ? የሆነ ሰው ይዘራባል አንተ እርሻ ላይ የሆነ ጌት ነገር ይበቅልባል። ስለዚህ ሁሌ ምን ይያረክሩ ብላችሁ ኮንሺየስ ሆናችሁ ማየት ያስፈልጋል። ጸሎት ላይስ ያልሰራችሁትን ጽድቅ ተጠብቃላችሁ? ምጠብቅ ሰው አለ? የሆነ ሰው ሰደቃ ሰጥቶልህ ምናምን አንተ ትጠብቃለህ ገነት ለመግባት? አንተ ሳትጸልይ ምህረት ትጠብቃለህ? የለም አይደል? እንደምታዩት ሁሉም ቦታ ላይ የሆነ የሰጣችሁትን ነገር እየተቀበልን ምን ሄደው ነው። ሶ አሁን ቅድም እንዳልኳችሁ በምንም አይነት ነገር ችግሩ የዚህ ህግ ደግሞ ፈተናው ማቋረጥ አይቻልም። በቃ ማቋረጥ አይቻልም። በየትኛውም መረዳት አቋራጭ የሚባል ነገር የለም። ማንም ሰው ይሄንን ህግ ኢንስቶል ያደረገውን ኃይል አዘልሎ በሌላ ህግ እንድትኖር ሊያደርጋሽ
እንድትኖር ሊያረጋ አይችልም። ይሄንን መረዳት ያስፈልጋል። ብዙ ሰው ይሄን ለምን እንደምለው በኋላ ላይ እናያዋለን። ብዙ ሰዎች የነቁ መስሏቸው፣ አራዳ የሆኑ መስሏቸው፣ ብልጥ የሆኑ መስሏቸው ምናምን አለ የሚጠቀሙት ቢዝነስ ላይ ትዳር ላይ ሆነ ቦታ ላይ የሚጠቀሙት ነገር አለ። ሶ ምንድነው ግን ማንንም ውጤቱን ከመቀበል የሚያቆመን እንደሌለ ማወቅ ያስፈልገናል ማለት ነው። ሶ እንደምታዩት እዚህ ጋር የዘርቶ ማጨድ ህግ የማደግ ህግ ጋር በቀጥታ የሚገናኝ ነው። ለምሳሌ ዘርቶ ማጨድ ሲባል ዘርቶ እዚህ ነው ማጨድ እዛ ነው አይደል? መሃል ላይ ምን አለ? ሂደትና ፕሮሰስ አለ። እዛ ውስጥ ያሉ ነገሮች አሉ። ከዚህ ተነስተ እዚህ እስከይመጣ ድረስ ያሉ ሂደቶች አሉ። ሁላችንም በዚህ በኩል ለማለፍ ያስፈልጋል። አንድ ነገር ልነግራችሁ ፈለኩት። ይሄን እዚህ ጋር ያስቀመጥኩት ብዙ ሰው ህልሜን አሳካለው ሲል ህልሙን ያስቀምጥና ህልሙን ነው የሚያው ማለት ነው። ህልሙን ማሳካት ነው ይፈልጋል። ህልሜን ይላል። ህልሙን እንዳያሳካ ያደረገው ማአት መተው ያልፈለገው ነገር ደግሞ አለ። ብዙ ሰው ሰማክር የሚያገጥመኝ እንደዚህ ነው። ህልም ነው አጽፏል አጀንዳው ላይ የሆነ ነገር ያደርጋል ማለት ነው። ከኋላ መተው የማይፈልጋቸው ብዙ ነገሮች አሉ። ከህልሙ ጋር አብረው የማይሄዱ ባህሪዎች አሉ። አልተዋቸውም። የሆነ መጽሐፍ ያነባል፣ ህልሙ ማታ ይጽፋል። ቲክቶክ ደግሞ ያለው እዚህ በኩል ማለት ነው። የሆነ ነገር ኔጌቲቭ ነገር ያወራል። የሆነ ቦታ የሚያባክናቸው አብረው የማይሄዱ ማአት ነገሮች አሉ። የኔ ልንገራችሁ፣ ህልሜ ይላለው ጫትቅም ነበር። አትገርም? ለምን እንደምታነበው ላነብበት ነው ታለ ብለው አይሆንም ለካሱ ጎታሽ ነገር አለ። እኔ ህልሜ ለካ በጮታ አይሆንም። መፍታት ያለብን መጥቀቅ ያለብን ነገር አለ ሲገባ ይለካ። እሱ ደሞ ከእንደገና እሱ ስፈታ ደሞ ሲሄድ ብስጭት፣ ንዴት፣ ጀጅ ማረግ፣ ሰው ላይ መፍረድ፣ በጥፍሬ ቆም ምናምን ከነሱ ነው ህልሜ የሚለው። አሁንም እሱ መፍታት አለበት ለካ። ከእንደገና እሱ ደሞ ስተው ደሞ የሆነ ነገር ስል የሆነ ባህሪ አለ እሱ የሆነ መተው ያለባችሁ ነገር አለ። ታስራችሁ ነው የምትታገሉት። ህልማችሁ ያምራችኋል ደስ ይላል፣ ግን የሚጎትት ነገር አለ ከኋላ። አብሮ የተጣበቀ ነገር አለ መቀየር ያለባችሁ መለወጥ ያለባችሁ። እሱ ካልተለወጠ እሱን ካልለቀቃችሁት አይሆንም። ህልሜን አሳካ። እኔን አሁን ከአምስት ዓመት በፊት የሚያውቁኝ ሰው ቢመጡ ይሄ ፍጹም መሆኑ ሊያረጋግጡ የሚችሉት እዚች አካባቢ ያለችው መልክ ብቻ ነው። በአብዛኛውን ባህሪ እርግፍ አድርጌ ትቼ በፊት የነበረ ሚስቴ ነች አበቻለች። ምን ትፈልጋለህ? አሳካዋለሁ። እሱን ትፈልጋለህ? አዎ። ከፈጣሪ ከሚስት ከእናት ውጭ ሁሉ መተዋለሁ። ህልምህንም ፈልገህ ጓደኞችህንም ፈልገህ ህልምህን ማሳካት ፈልገህ አመልህንም ፈልገህ እንቅልፍህንም ወደህ አለማንበብህን እያሞካሸ አይሆንም። መተው ያለብህ ነገር አለ። ህልም በጣም የሚገርማችሁ ነገር የዘርቶ ማጨድግ ሰው የሚሰራበት ጭምቅ ተረገጥተ አትተውም። አይሳካም። ትሞታለህ እያሳ ጠብ ስታረግ ስትጨመደ ስትሰራ ደግሞ ትታገል ያልተውከው ነገር አለ። ስትል ስትሰራ ህልም የሚሳካው ሰርቶ ነው። አንተ ሰርቶ አበጅቶ አስተካክሎ ቅርጽ አበጅ ሌላ ቅርጽ ሌላ ሰው አድርጎ ምናምን የማታውቀው ሰው ተሰርተ ህልም ይሳካል። ያኛው አሮጌ ማነት እዛ ጋር ቆሟል ፍሬንድ ምናምን። ይሄ ማለት እኔ ወሬ ለማሞቃር ለማውረው ይኸው እዚች ጋር ያለችው ምንድ ቦሎቄ ነው። ይሄ ቦሎቄ ወደዚህ መጣ ዘንድ እዚህ ጋር ያለው ነገር ማርጀት አለበት። እዚህ ጋር ይሄ ነገር እዚህ ውስጥ ፕሮሰስ እያደረገ ነበረ። ይሄ ይወጣ ዘንድ ይሄ ማርጀት አለበት። ይሄ ከመጣ በኋላ ይሄ ይወጣ ዘንድ ይሄኛው ማርጀት አለበት። ይሄ ይወጣ ዘንድ ይሄኛው ማርጀት አለበት። ተፈጥሮ ማሳደግን የሚያመጣው በመታው ነው፣ በመውጣት ወደ አዲስ ነገር በመሄድ ነው። የሆነ ነገር አሳካለሁ ካልክ አዲስ ነገር ማድረግ አለበት። አዲስ ሰው ትሆናለህ ማለት በውስጡ ሳትሆን እድገት የሚባል ነገር የለም። ባለንበት መቆም እዛው መደጋገም የጥዘው ምድር ውሃ ቢወቅጡት እንቦጭ ይሆናል እንጂ የግድ ትፈልገዋለህ። ይህን ነገር ምረጥ። ይህን ትፈልጋለህ ወይስ ያኛውን? ይሄኛውን ካልክ ይሄ መተዋለህ። አስተሳሰብን ይቀይራል፣ ኮሚኒኬሽን ይቀይራል። የምትነሳበትን ሰዓት የምታወራበትን ነገር በሙሉ እየቀየረ ነው። አሁን እዚህ ጋር የምታዋት እችኛዋ ፍሬ ጠረጴዛ ላይ ብናስቀምጣትና ይሄኛውን ፍሬ እርሻ ውስጥ ብንተክል ሁለቱም በህይወት ይቆያሉ። ይሄ እኮ ብል እየበላው አቧራ እየበላው በሂደት ሄዶ መጥፋቱ አይቀርም። ይሄኛው ግን ተገቢ ቦታ ላይ ስላለ እዚህ ውስጥ ያለው ነገር ወደ ሺህ ለመቀየር የሚያስችል ሁኔታ ውስጥ እያለፈን ያለ። ሁለቱም ቦለቄ ነው። ይሄ ጠረጴዛ ላይ ተቀምጧል። ብል እየበላው ማርጀቱ መጥፋቱ አይቀርም። ይሄኛው ግን ተገቢ ቦታ ተተክሏል። ምን ያመጣል? ፍሬ ያመጣል። ፍሬ ማፍራት ትፈልጋለህ ወይ? እሺ በላ ለማደግ እሺ በሉ ለማደግ ምንድን ነው የምፈልገው? ይሄ እድግ እሺ ያማል። አዎ ስለ ሀቢት ተምራችኋል አይደለ? ይደብራል። አዎ ግን አድጋለሁ። ለምን? ቀጥሎ ያለውን ቅጠል እፈልገዋለሁ፣ ቀጥሎ ያለውን ፍሬ እፈልገዋለሁ። አታድግም፣ እዚህ ቦታ ነው ያለኸው። ፍሬ ትፈልጋለህ። ለመለወጥ ለመልቀቅ ፈቃደኛ ሆኑ። ለመለወጥ አዲስ ሰው አትፍሮ፣ አዲስ ሰው ወደ አዲስ ማንነት እንዴ!
ትናንትና እኮ እንደዚህ ነበር ተለወጠ መባል አለበት ባለራይ ህልም ያለው ሰው መለወጥ አለበት ካልተለወጠ አይሆንም የቀደመ ቦታ ካለ ህልም አለ ህልም ግን አይመጣም ወራንተ ሰው ስለዚህ ለመለወጥ ይሄንን በደንብ አንደርስታንድ አድርጋችሁ ዝግጁ መሆንና ቶሎ ቶሎ ወደዛ መሄድ ያስፈልገናል ነው የመጀመሪያው በዚህ ጋቨርንስ እንደረግ መጀመሪያ መዝራት ያስፈልጋል ለማጨድ እኔም ብትጠይቁኝ መንግስትን ጠብቅ ነበር ዘመድ ጠብቅ ነበር ጠብቅ ያለው ቆሚ ህልም ነበርኝ ዘመዶችን ብርስ ከመሰጡኝ የሆነ ሰው ነገር ከመሰጠኝ ጠብቅ ያለው እኔ መዝራት ያለብኝ አልመሰለኝም ነበር እኔ ላይ መስራት ያለብኝ አልመሰለኝም ነበር ብዙ ሰዎች ቆሜ ስጠብቅ አይመጡም ከመጡም እንደምል አላልፍካል የሆነሽ ብር ሰጧል ማለት ህመምን የሚያስተካክስበት እንጂ እንድትለወጥ የሚያደርግ የመጀመሪያው ነገር ራስ ላይ እየዘራህ ማሳደግ ነው ሁለተኛው በዘርቶ ማጨድ ህግ ውስጥ የዘራኸውን የምታጭደው ያልዘራኸውን ነገር ልታጭድ አትችልም ራሱኑ ነገር ነው አፕል ከዘራህ አፕል ሌላ ነገር ከዘራህ ሌላ ነገር ነው የምታገኘው ኔጌቲቭም ከሆነ እንደዛው ነው ፖዚቲቭም ከሆነ እንደዛ አንድ ሰው ማቆሰዋል ሳያስበው ገብቶበት ለምዶ ካገኛችሁት ኔጌቲቭ ነገር ነው ላገባ ነው ስለ አይ አሁን ቢቀርባ ይሻልም እስኪ ዝም ብለህ ይወዘው ላይ አይሆንም ይላል ደሞ ሌላ ጊዜ እንዴ ዝም ብየኩ ማስተር ሲልማር አይ ምን ታምረ በቃ እሺ ደሞ የሆነች እቁብ ልጥል አይ እቁብ ይላል ያረጋል እኮ ሱቁ ይጥላል እሱ የሆነ ነገር አግብቷል እየኖረ ነው ግን ያዘርግም ኔጌቲቭ ነገር የገባበት ሰው አለ ሳያስቦ ማን ነው ኔጌቲቭ ነገር የሚያወራ ሰው ሶ እንደዚህ ይሄ ሰውዬም እንደሚያጭደው አሁን ያ ሰው ያቋዋለው እርብሽ ሻል ጤና ይለው የኔ ብቻ አይደለም ከሰዎች ጋር አራውች ያቃሉ አረ እሱ ጋር ከመሄድ ቢቀርብኝ ሻል ይላል ሰው ለምን እኔ ገብታኛለሽ ነገር አይሄድም ኔጌቲቭ ነገር ነው በሰው በመራቅ ብቻህን በመሆን ተሰቃያለ ለምን የግድ ነው ህጉ ስለሆነ ኔጌቲቭ ከዘራህ ይመጣው ፖዚቲቭ ሊሆን አይችልም እያማረክ ፖዚቲቭ ሊመጣ አይችልም የሚለውን ከዚህ አንፃር አንደርስታንድ ታደርጉት ነው በጣም ደስ የሚለኝ ይሄንን ትምህርት እንዳስተምር አንጀቴን ከሚያርሰኝ ነገር ደስ ከሚለኝ ነገር እምታጭደው ከዘራኸው በላይ ነው አሁን እዚህ ጋር ቀድም ሳወራ እንባይ ምናምን እየመጣ ነበር ለምን እንባይ ይመጣው ካወቁት ለምን እንባይ ይመጣል ብዙ ሰው ስኬታማ ሆኖ ሰው ኢንተርቪው ስታደርጉት ምናም ይላል ለምን ነው የሚታነቀው ነው የሚያቀው ከሆነ እንደሚያሳካው ሲመጣም እንደይመጣው እጥፍ ድርብ ነው ካሰብ ከወጋ በፍጹም አይገናኝም እጥፍ ድርብ ነገር ነው የምታጭደው ውጤቱ እኔ አንዳንዴ ፈጣሪ በትክክል ከኛ ጋር እንዳል ምረደው እዚህ ከልፋት በላይ እጥፍ ድርብ ነው የሚሰጠ ነገር ማለት ካንተ የሚጠበቀው አምነ እርግጠኛ ሆነ ትንሽ መራመድ ብቻ ነው የሚጠበቀው በዛው ልክ ደግሞ ኔጌቲቭ ሆነም ከሰካት ምድረው እጥፍ ድርብ ኔጌቲቭ ይመጣል ለምሳሌ በቀላሉ ልንገራችሁ ልጆቻችሁን ሃይማኖት አታስተምሩም ዲሲፕሊን አታስተምሩም አታሰለጥኗቸውም ስነ ምግባር የላቸውም ስራ ቢዝነስ ያልተታቸዋል አልተመቸም ትታቸዋል አንተ አሽሽ የሚያጨስ ሰው እንደሆነ እንዴት ተውከው ነው እንዴ አይደለም እንኳን አልተመቸም በቃ ቤት ነው ያለው እየበላ ነው ልብ አያልከው እጥፍ ድርብ ሄዶልህ ልጁ ወጥቶ ጋንጃ የሚያጨስ ሆኖ ዋጋን ትቀምሳለህ ህግ ነው በቃ ማንንም ጣልቃ ይገባልን እንዳንተ ሶ ይሄንን አንደርስታንድ ማድረግ ያነቃል ብዬ አስባለሁ ለምን ይሰራል ለሁሉም ላይፍ ይሰራል ለጤና ብትሉ ለምግብ ብትሉ ለውፍረት ብትሉ ለመቅጠም ብትሉ በጋራ በግሩፕ ለመስራት ብትሉ ልጅ ለማሳደግ ብትሉ ለሁሉም ነገር የሚሰራ ህግ ነው ሶ ሌላው በፕሮፖርሽን ነው በዘራችሁት ልክ እጥፍ ድርብ ነው ታገኛላችሁ ትንሽ አርጋችሁ አገር ሙሉ አይደለም ታገኙት ያ ፕሮፖርሽኑ በዚህ ልክ የሚጣበቅ ነው ሌላው በጣም ወሳኝ ነገር በጣም ወሳኝ ነገር መጨረሻው የሚሆነው እዚህ አካባቢ ላይ ዩኒት ታይም አለች ቅድም እንደነገርኳችሁ ገበሬ ሲያጭድ እቺን ለዘር ብሎ ያስቀምጣል እቺን ደግሞ ለገበያ ይላል እቺን ለምግብ ይላል አይደል ግብርና አካባቢ የምታቁ ሰዎች ለዘር ያስቀምጣትን አይነካም ቢረባው አይነካም እምነት እኮ እንዴት እንደሚበልጥ ነው አሁን ስትማራላችሁ አይደል እምነት ይኖራችሁ እዛ ያለው እምነት እየራበው ያቺን አይነካም እምነቱ ምንድነው ያቺን ዘርቶ 60 ኩንታል እንደይመጣ ምን ያረጋል? ያቺን ቁና ብትሆን ማቀመው ነበር የሚገለግለው አይደል? ያቺን ዘርቶ ግን 60 ኩንታል እንደሚሆን እርግጠኛ ነው። ቢጠራጠር ይበላት ነበር። ብዙ ሰው አጣቁም ህልሙን ይበላ ሰው። ተጠራጥሮ ማለት ጥርጣሬ ይገባል። ሶ ገበሬ ያቺን አምጥቶ ዘርቶ ደግሞ ለፍቶ ዘርቶ መሬቱ ያንን ወስዶ ጻጥ በቀለ ምን ይለ ጻጥ አይደል?
እሷ ታይምልሽ እንግዲህ የተአምር ጊዜ የምትባለው እሷ ነች የዘራሃት ቁና ወደ 60 ኩንታል ልትሻገር ተአምር ዘውት እየተቀመመ ነው ህልማሹ ላይ ቀድም እንደነገርኳችሁ እንደዛ ይታይማል እንድትጠራጠሩ ያደርጋችኋል ቢዝነስ ጀምራችሁ ጻጥ ይሁን ነገር አረጋለሁ ብላችሁ ጻጥ ውፍረቴን ቀንሳለሁ ብለ ጻጥ ምልክት የለም ሁሉ ነገር ጻጥ የሚልበት ታይማል እሷን መሻገር ትችላለህ ወይ አሻግረ ቪዥዋላይዝ አርገ ራይን ህልምን አይተ መሻገር ትችላለህ ወይ ነው ገበሬው እኮ ያያል ማሳው ሲሞላ አረጓዴ ሲሆን ያያዋል እሱን ይያየ ነው ይበረታው እዚህ ኮርሻው ጋር የሚያድረው በዛልክ እቺን መሻገር ብዙ ሰው አቃለው በቃ የደከመው ያቺን መሻገር ቀድም የነገርኳችሁ ኒን ታሪክ የመለሰችው በቃ አይን ብሎ ወደ ወነት ህልሙን የተወ ብዙ ሰው አለ ደርሶ ነበር ትንሽ ነበር የቀረው ሊያቆጠቁጥ ነው ህልሙ መበርታት ነው የሚያስፈልገው እዚህ ጋር እዚህ ቦታ ላይ ያላችሁ ሰዎች እባካችሁ በትክክል ዲዛይን አርጋችሁ ህልማችሁን አስቀምጣችሁ ኃጢያት ሳሰሩ ወንጀል ሳሰሩ ህልሜን አሳካለሁ ብላችሁ እንዳትጠራጠሩ ይሄ ካልሆነ ምድር ላይ ሌላ የሚሆን ነገር የለም ህልማችሁ ማይሳካከው ስለዚህ እርግጠኛ መሆን ያስፈልጋችኋል ተአምር የሚሰራበት ነው ጥፍ ድርብ ነገር ይዩ አንያው የሆነው ነገር ሳይሆን አንቀ ያደበቶች ይላሉ እንጂ እንደዚህ እንደሚሆን አስብ ያለቀ በዛ መልኩ ዱባይ እንደሚሄድ አስብ ያለቀ እዚህ መጥቼ እንደምን አስብ ያለቀ እማገኘውን ገንዘብ አስብ ያለቀ ውጤቱ ሲመጣ ከአቅማቹ በላይ ይሆናል ምክንያቱም ይሄ ህግ ሰዎችን ለማበረታታት ኢንስቶል የተደረገ ነው ለማን ይሰራል ለሁላችንም እስኪ አጨብጭቡ ለራሳችሁ አንዴ ላይ እንደቆምን ይስማኛል ብዙ ኢትዮጵያውያን እዚህ ምድር ላይ መጥተው ሚሊዮን ኢትዮጵያውያን እንደሚያነቃቁ አምናለሁ አመሰግናለሁ እያወራሁ ነው የቋየሁት እኔ ማለት ሶ ምንድነው ልላችሁ የምፈልገው ነገር የትም ቦታ ልትሆኑ ትችላላችሁ ያለቀም በግል አላወራሁ የትኛውም ነጥብ ላይ ልትሆኑ ትችላላችሁ አሁን ያላችሁበት የሁላችሁን በምን እናቀ የትም ቦታ ሁን በቃ እርግጠኛ ሁን ይሄ ከተገኘ የሚሰራ ምንም እንዳትጠራጠር ዘመድ የለኝም ገንዘብ የለኝም ቢዝነስ የተበላሽቷል ትዳሬ እንደዚህ ሆኗል የሚጠበቅብን ማመን ብቻ ነው ከዛ መስራት ከዛ በኋላ ውጤቱ እርግጠኛ የሆነ ስለሆነ በዚህ መልኩ የሚሰራ ህግ ነው ሁላችንም በዚህ ህግ ምንመራ ነው ሶ የመጨረሻ ነገር የሚሆነው የትኛውን ትመርጣላችሁ ነው ፋርመር ሃንተር እና ዌይተር አሁን ያው ሰልጥነ ስለሆነ ፋርመር ነው የምትሉት ግን ምን ለማለት ነው እኔ ያመጣሁት ነው ሃንተር ማለት አሉ የሆኑ ሰዎች ከተማ ውስጥ የሚኖሩ ያገኙትን ሰው ለመንጠቅ መጠቀም እንደ ሃንተር የሚኖሩ ማለት ሁሉም ይጠራጠራሉ ይፈራሉ ያገኙትን ሰው ለቢዝነስ መጠቀም ይፈልግ ምንም ውለታ የለውም ጓደኛ የለውም ዘመድ የለውም ምናምን የሆነ ነገር መውሰድ ብቻ የሚያስቡ መንጠቅ አየር ባየር ብቻ የሚያስቡ ሰዎች አሉ የምድር የሃንተር ባህሪ ያላቸው በቃ ሁሉ ከሚስቱ ጀምሮ ልጁ ጀምሮ ማንንም አይተርፈውም ለምን ሀቢት ነው አይደል አቲቱድ ነው የሚገነባው ወይ ልንግ ዝም ብላችሁ አስቡት ሁሌ እንደ ሃንተር ብትሆኑ አትሰቃይም እንዴ ሁሌ አቀባበል ሰቃይ ከኋላ መጣ በዚህ መጣ ጫንቆ ይባርቅ ባል ነው አይደል አስጨናቂ ነው እሱ ለቀቅ አርጎ በጣም የሚያዋጣው ምንድነው የፋርመር ለቀቅ ፋርመር እኮ በከብት አለው አይደል አለው የለው አርብቶ ወተቷን ይጠቀማል ሲያርድ አልቅሶ አይደል የሚያርደው አይዎት ካራክተሩን አያችሁት ሁሉም አለው መትረፍረፍ አለው ባህሪው ግን መንጠቅ አይደለም እያረረ ያለቅሳል በዛ ውስጥ ሁሉም ነገር አለ ዌይተር ምላችሁ ላይፍ ጊዜ ሰለን ቶሎ ዌይተር ማለት አላ አንዳንድ ሰው ነው ሃንተር ማለት እንደ ዌይተር ጣባቂ ነው ከተማ ሁሉ እየሰራ ነው ቢዝነስ ይሰራል ህልሙን ያሳካል እሱ ይጠብቃል የሆነ መንግስት ይጠብቃል አይበላም እሱ ዌይተር እንደዛ አይደል ፕሮፌሽኑን አይደለም እሺ ሙያውን አይደለም ምላችሁ ካራክተሩን ነው ምላችሁ ላይፍ ላይ አይጠጣም ሰው እስከ ይመጣም ይጠብቃል የሆኑ ሰዎች ይዘውት ይላሉ ይጋብዙታል ደሞ ገንዘብ ይሰጡታል የሆኑ ታ ያመጡታል ዌይተር ነው የራሱ ህልም የለውም የራሱ ህልም አያሳካም የራሱ መንገድ የለውም ጠባቂ ነው ስለዚህ ሁሉ ነገር ተሰጥቶናል በፋርመር ፕሪንሲፕል መሄድ ያስፈልገናል በአጠቃላይ ዘርቶ ማጨድ ሳስበው ለካ ፍሬ መሰብሰብ አይደለም እኛ የምንሰራበት ነገር ካራክተራችን የሚሰራበት ነው እስኪ ሂዱ በትክክል ዘርቶ ማጨድ ጋር ገበሬ ጋር ሂዱ ሀቀኛ ናቸው በጣም ከባዱ ነገር ገበሬ መሰብሰብ ነው እስቲ ድና ገበሬ ሄደ ልትሸውዷት ይችላል አሃ ይላል ደጎች ናቸው ደግሞ ከየት መጣ ምንድነው አስወርዶ ግርና አጥቦ ወተሰጥቶ አይደለም እዚህ ደጉኑ ትማራላችሁ አይደል እዛ አለ ለበካራክተር ተሰርቷል በኑሮ ማንንም አላስተማረውም ኑሮው
ዲፔንድ የሚያደርገው ከተፈጠረው ህግ ጋር ነው የሚሰጣው እጥፍድሩ የሚሰጣው አንተ አይደለ ለአንተ ሊው አሽ አይችልም ያልምድ ሰውየውን ሰርቶታል እነተኛ ነው እንት አይሰማ አማኞች ናቸው ስለዚህ ያ ባህሪው የሚፈጠረው ነገር እንደሆነ አንደርስታንድ ማድረግ ነው ዝግጁ ናችሁ ለዛ በጣም ኮንፊደንስ ኑሮን እናረጋዋለን የኛ ነው ብለን የምናስበው ነገር አለ ነገር ግን የምናስበው ነገር ምድር ላይ የለም ማለት ኦቨር ኮንፊደንስ የሆነን ሰዎች ምን ተለናለ ውስጤ ውስጥ ያለው ነገር እኔ ውስጥ አሁን በጣም ትልቅ ነገር ኦሬዲ ስሚ ቢሊየነሩ በሚለው ብዙ ሰው የሚያቀኝ መስራ ቤት ላይ ምናልባት ካስተላለፋችሁት ዩቲዩብ ላይ ያዩኛል ቢሊየነር አይደለሁም ግን እንደ ቢሊየነር ነው አክት ማደርገው አለኝ ብዬ ነው ማስበው የሆነ ታይም ላይ ዞር ስል የለም ቢሊየነር የለም በቃ በሽቃለሁ ይሄን ነገር እንድታይልኝ ፈልጋለሁ አመሰግናለሁ አሁን አው ውሳኔው ላይ ራሱ አሁን እሱ ይዞ የመጣው ብያኔ ላይ ራሱ መመርመር አለብን ነው ወይ ኦቨር ኮንፊደንስ የሚለው ራሱ አንዳንድ ጊዜ አንዳንድ ፍርሃቶች ስጋቶች ጭንቀቶች የሚወልዱት ሽሽት አለ ኦቨር ኮንፊደንስ የሆንክ ይመስልሃል ግን ያ ነገር ኦቨር ኮንፊደንስ ላይሆን ይችላል ሪአክት ያረክ ይሆናል ባስተዳደግ የመጣ ነገር የመገፋት ነገር የመፍራት ነገር የመጨነቅ ነገር ነገር ይሁን ሳይንቲፊክ በሆነ መንገድ ከመፍታት ይልቅ ነኝ ብሎ የመጋፈጥ ነገር ያመጣል ማለት ነው አንደኛ እሱን ፈትሽው ብራዘር መጀመር ነው ወይ በትክክል ይሄ ነገር ኮንፊደንስ ማለት ምንድነው ኮንፊደንስ ማለት እኮ አንድ ነገር ተረርተ በማወቅ ተግባር ላይ አውለኸው ኢንተርናላይዝ አድርገኸው በመተግበር የሚመጣ ነገር ነው ይሄን ነገር ሳታረግ ያለው ነገር እምነት ነው ሳታረገው ታምናለህ አይደል ግን ኮንፊደንሱ በደም አንድ ነገር ላይ እንዲመጣው ልምምዱ መጀመር አለበት መንገዱ ቢሊየነር መሆን ይችላል ወይ ምንም አትፈው እንዳትፈው አሁን እዚህ ሀገር ቢሊየነር ነኝ አለ ሲባል ለማሸማቀቅ ደሃ ነኝ ይያልክ ታተሸማቀቀ ቆይ እኔ ምላችሁ እኔ ድህነት ይሻለኛል ይያል ከመሞት ቢሊየነር ነኝ ይያል ከመሞት ይቱሻል ሳይለወጥ ነገር ይው ሳይለወጥ ቢሊየነር ይያል ምንድነው የሚፈራው አሁን መጀመሪያ ፍርሃቱን አውጣ ባለመሆን አትፍራ ውስጥ የገባ ነገር አለ ሰዎች ቢሉኛል ምን ባይመጣም ብላችሁ ባይመጣም ዳሃኔም ብዬ ግን አልሞትም ቀብራራ ነኝ በለፎ ከርበ አንድ ሱናር አሁን ብዙ ሰዎች ሀብታም የመሆን ፍርሃት ከልጅነት ጀምሮ ሲገባ ቢሊየነር እየፈራ ነው ይመጣል እየፈራ ሰው ይጠቅስ ያርጉት ሳይኖር መደንገብ ጀመረ አትፍራ እንጂ ባይመጣም እሱ ይሻላል እሱ መጀመሪያ ማወቅ ነው ሁለተኛ ግን ምን ያረክ ነው ቢሊየነር መሆን ይፈልከው ቢሊየነር ማለት ምን ቢሊየነር ባንክ እኮ ቢሊየነር አይደል ባንክ ሰርቪስ ይሰጣል ሰርቪስ ስለሚሰጥ ገንዘብ ያስቀምጣል እዛ ሼሁ ጋር ብትወጣ ሆቴል አላቸው ማለት ቢሊየነር ናቸው ምን አርገህ ነው አንተ ቢሊየነር መሆን የፈለከው ነው የሆነ ሰው አንዳንድ ጊዜ በደንብ አንደርስታንድ ታደርጉት ይሄን አጋጣሚ ተጠቅሜልን ነገር የግል ስራ የለም የግል ስራ የሚባል ነገር የለም እንደውም የመንግስት ቤት ነው የግል ስራ ስትወጣ እኮ የህዝብ ስራ የምትሰራው አግኝታችሁኛል እንዴ ሱቅ የመሸጥ የግል ስራ ነው እኛ ልንገዛ አይደል ይመጣል እንዴ የኛ ስራ እኮ ልትሰራ ነው ብራዘር ሆቴል ስከፍት የግል ስራ የሚባል የህዝብ ስራ ልሰራ ነው አይደል ይሄን አንደርስታንድ ምን አርገ እሱ ላይ መጀመሪያ በትክክል ተምረ ቪዥንን አስቀምጠ ግቦችን አስቀምጠ በቀንም ታረገው ለይተ ይሄንን ሳረግ በሳይንሱ መሰረት በዚህ ግ መሰረት ቢሊየነር ሆናለሁ ካል ይስ ዝም ብሎ ቢሊየነር በየት መጥቶ እሷን መልስ መመለስ አሁን ላለበት ነገር ጥያቄው ይፈታል ብያስባለሁ ኮንፊደንሱ ግን መርቡ ያደግበት መንገድ ምን ይመስላል የፍቅር ህይወት ምን ይመስል ነበር የሆነ እንድትቆጣ እንድትሸሽ ነኝ ብቻ እንድትል ያረገ ነገር ካል እሱ ሁለቱ ነገሮች ለይቶ ማየት ነው ቴንክ ዩ ሶ ማች አመሰግናለሁ ስለዚህ በጣም ትልቅ ኮንሰፕት ከዚህ በኋላ ህይወታችንን በጥሩ እንድንመራ እና በዚህ ህግ መሰረት እንድንሄድ በጣም ትልቅ ቲፕ ነው የሰጠነና ስለዚህ አሁን ጥሩ ምናስብ ከሆነ ነው ነገ የተሻለ የሚሆነው ስለዚህ ያለችው ጊዜ መቼ ነች አሁን ነች ስለዚህ አሁን ጥሩ የሚያስብ ነገ ጥሩ ያገኛል አሁን ጥሩ የሚያደርግ ነገ ጥሩ ያገኛል ስለዚህ ያለፈው አልፏል ስለዚህ እዚህ ያለን ደስ ካለን ነገ ደስ እንደሚለን እርግጠኛ ነን እዚህ ያለን ጥሩ ካረግን ነገ ጥሩ እንደሚሆን እርግጠኛ ነን ስለዚህ አሁን ምን እናደርገው ነገ ምን እናደርጋለን እናሽዳለን በጣም እናመሰግናለን በመጨረሻ እባካችሁ ከፍ ባለ ክብር ዳዩ ድሪምስን ደሞ ወደ መድረክ አብዙልኝ ቀደም ፍጹም ምን አለ በቃ ህይወት እንደዚህ ነው መሄዳት አለና ይሄ ደሞ ያከብዳል ልትሉ ይችላል አችና
ግን ደስ ያስፈልገናል ማለት ይሄ ፊዚካል አካሄዳችን አይደለም ቤት ከሄደን ከተሳደብን እየዘራን ነው ለሌላ ሰው ወሰድ ካደረግንበት እየዘራን ነው ያለና የመዝራትና የማጨድ ህግ በደንብ አድርገን እንድናስብበት ማናቆ ነገር አይደለም ግን እንዘነጋዋለን አሁን ምናጭደው ያለን ትናንት እየዘራነው ነው ስለዚህ ነገ ደግሞ የቻለ በረከት ከፈለግን ዛሬ የቻለ በረከት መዝራት እንዳለብን በተለያየ በሚገርሙ ፓወርፖይንቶች በሚገርሙ ኤግዛምፕሎች በማይረሳ መንገድ ነው በደንብ አድርጎ ያስረዳና እኔ ውስጤን እየቆፈርኩ ነበርኩ እንደኔ ሚዘራው ያለ የቆፈረ የፈተሸ የተረዳ ካለ ብታመሰግንልኝ መጻፈ መንጭ መችን ተበቀ የሚቀጥለው አመት ግንቦት 16 ይስ ይታጨዳል ሶ እቺ መጻፍ እንደስቶታ በድጋሚ ልስተ ባንክ ያንደበት ሰጥቻለሁ እኔም ለመስጠት ያብቃኝ ባይዘው መጻፍ አንጽፈውም እኛን ነው የሚጽፈው እኔ ይሄ መጻፍ አልጻፍኩትም እኔ ነው የጻፈኝ ስርዓትህን ነው የሚያስይዘህና ኢትስ ኤ ቢዩቲፉል ኤክስፒሪየንስ በጣም ከባድ ስራ ነው አሁን ፍጹም ያለበት ስራ ያ መጻፍ ሊጽፈህ ነው የምጽፈው እንዳይመስል ያስተካክለናል በደንብ አድርጎ እኔ ድንቅ ነኝ እኔ ድንቅ ነኝ አንቺ ድንቅ ነሽ አንቺ ድንቅ ነሽ አንተ ድንቅ ነህ አንተ ድንቅ ነህ እኛ ድንቅ ነን እኛ ድንቅ ነን ትልቅ ህልም አለኝ ትልቅ ህልም አለኝ ህልሜ ይቻላል ህልሜ ይቻላል አቅሜ ከመረዳቴ በፊት አቅሜ ከመረዳቴ በፊት ጫማዬ ውሃ ያስገባ ያለ ጫማዬ ውሃ ያስገባ ያለ ከዝናቡ ጋር እንባዬ ሲቀላቀል ወደ ቤት ሲገባ ለሚስቴ መልስ ሲጠፋኝ ግራ ገብቶኝ ነበር የመዝራትና የማጨድ ህግ አልተረዳሁትም ነበር ተመስገን በሰዓቱ በርቶልኛል ህጎቹ ሰርተውልኛል አሁን ገብቶኛል ህልሜ ተሳክቶ ህይወቴ ብቻ ሳይሆን የብዙ ሰዎች ህይወት እየቀየርኩ ነው ባንቂ አንደበቶች ብዙ በሮች የብዙ ወጣቶች የሚቀየሩ በሮች የመክፈት በር ቀምሻለሁ አሁንም ወደ ዱባይ ተሸጋግሬያለሁ የዘራኋት ትንሽዬ ናት የማጭደው በረከት ግን ሁሌ እንደሚገርመን የዘራነው ሚሊየን እጥፍ ነው ገብቶናል እኛም ዛሬ ያጨድነው ህጉን እናከብራለን በህጉ መሰረት የሚገባን የዘራነው የ3 ሚሊየን እጥፍ በሰዓቱ እናጭዳለን በዚህ መንገድ ህይወታችን ብቻ ሳይሆን ቤተሰባችን መስሪያ ቤታችን በመቀየር አንድ ብር ከ1 ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካ ዓለም በመቀየር እኛ በ21ኛው ክፍለ ዘመን የሚገርም የፍቅር የሰላም የመትረፍረፍ ታሪክ የሰራን ህዝብ ነን Thank you